ለሰውየሽ አሁንኑ ደውይለት። ምን? ለፍቅረኛሽ ደውይለት እና ዛሬ ማታ በፍጥነት ልታገኘው እንደምትፈልጊ ንገሪኝ። እባክህን ተውታኪን። ያልኩሽን አድርጊ ቤልጊን። ደውይለት! ደውይለት ይሻል። የማይሆን ነገር እንዳታደርግ ካደረግሽ እገልሻለሁ። አባዬ ይሄ ነገር ሽንኩርት የለውም እኮ። እሺ እኔ ልጅ ቀይረዋለሁ። ትእዛዙን ተቀብላል አይደል አፍቃሪው? ደግሞ ያየኛል እኮ። አንሳላት እንጂ። ሄሎ መገናኘት አለብኝ። አደገኛ እንደሆነ ነግሬሻለሁ። አትደውልኝ አላልኩ? በጣም አስፈላጊ ነው። እሺ ሄሎ የት? እኔ ራሴ እመጣለሁ። እሺ እና ቆይ መቼ ትኖራለህ? እሺ እንገናኛለን። ይኸው አባዬ፣ ዛሬ ማታ ያለኔ ማሳለፍ አትችሉ? አንድ ጉዳይ ነበረኝ አባዬ። አረ ንገረኝ እስኪ። ሲጀመር መቼ ነው እዚህ ሆነም ታውቀው? እባክህን ተው እንደዚህ አበለኝ አባዬ። በቃ ተናግሬ ያለው እንግዲህ ጨረስኩ። ዛሬ ማታ የመጨረሻ ነው፣ ቃል እገባለሁ። ሁሉንም አስተካክለዋለሁ። የትኛውን ነገር? ከእሷ ጋር ያለኝን ግንኙነት አቆማለሁ። ሙሉ በሙሉ ከህይወት ያስወጣታል። እምልልሃለሁ አባዬ፣ ከአሁን በኋላ ስለ ስራዬ ብቻ ነው የማስብ። ቃሌን አከብራለሁ። ተው ተው፣ አትማል። ሂድ በቃ። ያልኩሽን ነገር ለማድረግ ተስማማሽ አይደል? እሺ አልኩ እኮ። እሺ በጣም አመሰግናለሁ። ዝም ብዬ አልሄድም። ከዚህ ሲሄድ እንኳን ከኔ የምትፈልጊው ነገር ካለ ልጠይቅሽ ትችያለሽ። ጓደኛዬ ትሆኛለሽ? በሚገባ ጓደኛሞች ነን። በቃ እንገናኛለን። ወይዘሮ አስፊ የመድኃኒት ሰዓት ደርሷል። ወጡልኝ! ወጡልኝ!
አረ ተረጋጊ አረ ባክሽ አረ ማማዬ አረ ባክሽ እስኪ ቆይ ወጥሪ ፈጣሪ ስም እንዳትጠቂም እየሻለሁ እናቴን አምጪልኝ በቃ እማዬ አስሊ እንዴት አመሸ አስሊ አስሊ አንድ ነገር ልንገር ልጅቷ ያለችው ነገር ትክክል ነው አሰራሩም ቢሆን እንዳለችው ነው አለ እኔም ቢሆን አሰራራቸውን በደንብ አውቀዋለሁ እስቲ ካወቀው ነገርኛ አመነኝ የዛችን ልጅ አባት በደንብ አውቀዋለሁ ነው ማለት እኔ ወጣት ሆኜ የሚሰራው ይሄንን ስራ ነው በፍጹም ታማኝ ሆኖ አያውቅም በጣም አጭበርባሪ ነው ከዚህ በላይ ለለህ የምችለው ነገር የለም በሱ የተነሳ እጅግ በጣም ትልቅ የሆነ ጨዋታ ተሽሎኛል ይኸውልህ ያለፈው ነገር ሁሉ እኮ አልፏል አባዬ ምንድነው የምትለው አሁን ከማን ጋር እንደሚሰራ ተመልከተ እሱን እኔን የሚያገባኝ ጉዳይ አይደለም ለማያገባኝ በጭራሽ አይ ሳስበው ግን ከሱ ጋር ሌላ ጉዳይ አላችሁ ነው የሚመስለው ይኸውልህ የማይጠቅም ሰው እንደሆነ ደጋግሜ እየነገርኩህ ነው በቃ ካመንከመን ይኸው ነው ቆይ ታዲያ ልጅቷ ጥፋት ምንድነው እ ያባቷን ስራውን እየሰራች ያለችው ምናልባት ደግሞ በታማኝነት ይሆናል የምትሰራው እንዴት ልታውቅ ትችላለህ ቆይ ከዛ ሰውየም ጋር ይሁን ከልጁ ጋር መስራት አልፈልግም ምን ታየኛለህ ሁሉ ጊዜ ያለፈ ነገር ያነሳ ለምንድን ነው እኔ እንዳልሰራ የምትከለከለኝ ቆይ ለምንድን ነው ንገረኝ አረ ከለከልኩህ እንዴ አለ እንደዛ ማለቴ ሳይሆን ከሷ ጋር በሰራ ብዙ ድል ይኖረኛል ነው ትልልቅ ጨዋታዎች ትልልቅ ግጥሚያዎች በጣም ብዙ ገንዘብ እናገኛለን በቃ ስማኝ አይነህን ጋርደውታል ይግባ ስለዚህ ሄድና ተቀበላቸው ምን እየጠበክ ነው በእናትህ ካላንተ ፍቃድ ምንም ነገር እንደማላደርግ ታውቃለህ ስለዚህ ተው በተሳሳተ መንገድ አትሄድ የራስህን መንገድ ፈልግ በቃ በቃ እሺ ይኸውልህ እየነገርኩህ ነው ከነሱ ጋር ስለመስራት ማሰብህን አቁም ካናገርካቸው እኔ የለሁበትም ማለት ያን ያህል አዎ ያን ያህል የማይመስል ነገር ሄሎ አሊ አስሊ አንተ ጋር ናት ምን አስሊ አንተ ቤት ናት ወይ ያልኩ ነው አይ እንዴት እዚህ ትሆናለች ከሆስፒታል አምልጣ እኮ ነው ምን ማለት ምንድን ነው አክስቴ ብሩም ደውላ ቤት መጣ እንደሆነ ጠይቃኛለች እየፈለገቻት ነው ግን የለችም ማበዴ ነው የት ነው ያለችው በፈጣሪ ስልኬን መዝጋት አልነበረብኝም ውይ ምናልባት የሆነ ሰው ደውሎ ይሆናል ወይም ላኪ አምላኪ ወይም ላኪ አህ አስሊ ወይ አምላኪ ሆይ እንዴት ከሆስፒታል ልታመልጥ ትችላለች እንዴት ላውቅ ትችላለህ ቤት ከሌለሽ ታዲያ የት ልትሄድ ትችላለች መጥፎ ነገር አጋጥማትን ብዬ ተስፋ አድርጋለሁ ታሳዝነኛለች እርዳታ ያስፈልጋት ነበር ለምንድን ነው የምታየኝ የተሳሳተ ነገር አልተናገርኩ አሟ ስለነበር አሳዝናይ ነው በቃ የሚያግዛት ሰው ያስፈልጋት ነው ቆይ ግን ቦራየት እንዳለ ታውቃለህ አላውቅም ሱቄን ዘግቼ ከተታ ወደዚህ ነው የመጣሁት ጉዳይ አለኝ ብሎ ሄዷል የምን ጉዳይ የፍቅር ጉዳይ ግን ሁሌ ልጁ እንዳናደደኝ ነው ወዴት ነው አየር ልቀበል
ወዴት ነው? በፈጣሪ ምን ሆኖ ለልጅ? በኔ ተናዶ ነው። አንተም ማታባ የውሻልጅ ይሄው አገኘው አሁንኑ ነቱን ንገረኝ እገላለሁ አንተ የውሻልጅ ነቱን ንገረኝ ቢያል ለምን እንደ ወደ ህይወት ይወስድ ከባ አንተ ተረጋጋ ምን ያደረክ ነው ምንድነው እንደዚህ አይነት ተግባር ክብሬ ለታወርድ ነው ይፈልቀው አይደለም አንተም ማትረባ እንደዛ ነው አይደለም ዴታው እንጂ አቁም ምንም ነገር አላደረኩ ምን ማለት ነው ሁለታችሁ አብራችሁ አላደራችሁም ሁነቴን ምን እኔ አልፈልኩም ነበር ምንድነው ያልከው አንተ ስራ ሰጠች ከዛ ተቀበልኳት አደገኛ እንደሆነ ነግሬያታል እና ቁም ብያት ነበር እሷ ግን በቃ አልሰማም አለች ተይን ብያት ነበር ግን እሷ አትስማማ በቃ እንደ ተለጠፈችብኝ ቀረች ይበቃሃል ከሚስቴ ጋር ነው ተኛው ታውቀዋል ግን ወንድም እኔም እኮ ወንድ ነኝ ፊት ባታሳየኝ ኖሮ አልቀርባትም ነበር አንተ የማትረባው ውሻ ሰማሽው አይደለ በልኪ ሁሉ ነገርሽን መስዋዕት ያደረክሽለት ወንዳየሽው አይደለም ታዲያ ለዚህ የማይረባ ይከባዋል አ ወንድ ሁንና ባደረከው ነገር ጉራት ይስማ ራስን ተከላከል ራስን ዝቅ አታድርግ ዴመነኝ ምን ነካ ያንተ ሚስት ኮለኔ ምንም ትርጉም ያለው ሴት አይደለችም ለኔ ትርጉም ያለው ፎቶ ላይ ያለው ገንዘብ ብቻ ነው ከዚህ በኋላ እኔ እና እሷን የሚያገናኝ ምንም ነገር የለም እኔ ግዴ የሚሰጠኝ ገንዘቡ ብቻ ነው ሚስት አይደለችም አሁን ነው እጄ ውጭ ይያልኩሽ ቦራ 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 እንዴ ምንድነው አይሆንም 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 ቦራ ደላለ ደላለ ገደልኩት አምላኬ ወይ ገደልኩት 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 እባክሽ ይልቅ አቁሚ አቁሚ ባክሽ ቤልጊና አቁሚ ያልኩሽ ነው በቃሽ ይበቃሻል ቤልጊና አቁሚ በቃሽ ያልኩሽ ነው አቁሚ ቤልጊን ተቁሽበታለሁ እባክሽ ቤልጊና ራስሽን ለማረጋጋት ሞክሪ እባክሽ በቃ አቁሚ አቁሚ ያልኩሽ ነው ቤልጊን ተቁሽበታለሁ ገድየዋለሁ ገደልኩት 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 ተመልከች እኔን አዳምጪኝ ተረጋግ ያልኩሽ ነው
ይሄው ነው በቃ አብቅቷል። ለኔ ብለሽ ስለከፈልሽ መስዋዕትነት ስል ነው መረዳሽ እንጂ አብቅቶልሽ ነበር በልጂ። ከዚህ በፊት የምታውቁ ጣላት አለ ደሪን መቼም ቢሆን ማውቀ ለባት በጣም ከባድ የሆነ እርግዝና ጊዜን እያሳለፈች ስለሆነ ከዚህ አይ ማለቴ ቢያንስ የማውቀው ይሄንን እስኪ በልገር ይሄንን ያረጋል ብለ የምጠረጠረው ሰው አለ የለም። እሺ አንተ በራስህ የምትጠረጥረው ሰው አለ? ደሪን ከጭንቀት መራቅ አለባት። ደሪን በፍጹም ከጭንቀት መራቅ አለባት። የለም ይቅርታ አድርግልኝ። ለሱ ቅርብ የሆነ የምታውቀው ሰው አለ? አይ እኔ የሚያነህል በጣም አላውቀውም ከተገናኘን ወራት ተቆጥሯል። ማንም እንደሌለውና ብቻውን እንደሚኖር ነው የማውቀው። ይሄው ነው በቃ ሌላ አላቀ። ፈርመ መሄድ ይችላል። ቀሪውን ደግሞ በኋላ ተመልሰን እንተተመው። እሺ እሺ መልካም ቢ አመሰግናለሁ። አነሳም በፈጣሪ በፈጣሪ ሁላችንንም ነው ያስጨነቀን። በቃ ሁን ሳይን ጋር ሄጄ አጣራለሁ። ልሂድ በቃ። በዚህ ምሽት አትሂጂ። እዚህ መቆየት አልችልም በጭራሽቴ። እንደዛ ከሆነ እኔም እዚህ ጨነቃለሁ። እኔ አደርስሻለሁ። መጀመሪያ የቤት ስራን ስራ። መውጫ መንገዱን እየፈለገ ነው። አትጨነቂ ቶሎ መለሳለሁ። እዛ ስደርስ ደውልልሻለሁ። ተረጋጊ በቃ። እሺ ተጠንቀቂ። በፈጣሪ የትድክ ደሞ 17 ሲባዛ
አስሊ ዳሪ እባክሽ እንድትረጅኝ ፈልጋለሁ። እባክሽ ወደዛ ቦታ ድጋሚ እንዲወስዱኝ አትፍቀጂላቸው። እሺ አትጨነቂ እኔ ወድሽ። እሺ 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 አትፍቀጂላቸው ዳሪ። አልፈቅድላቸውም። በመጨረሻም ጓደኛሞች ሆነን አሁን ይውድ አስደንግጠሽኝ ነበር እኮ እና አሁን ደግሞ ያስደነቅሽኝ ያለሽ። እዛ መቆየት አልቻልኩም። ዳሪን እየለመንኩሽ ነው። እባክሽ ድጋሚ እዛ እንዲወስዱኝ አትፍቀጅላቸው። ወደ ኋላ መመለስ ብንችል ደስ ይለኝ ነበር። ዳሪን እና አንቺ ትምህርት ቤት ውስጥ አስቸጋሪዎቹ ልጆች ብንሆን ደስ ይለኝ ነበር። ሁሉንም ነገር ልጆች ናቸው በሚል ቢያልፉን ብዬ እመኛለሁ። ባይፈርዱብን፣ ባይወቅሱን፣ ባይጮሁብንም ደስ ይለኝ ነበር። ልጅ እያለን ስንጣላ ለመታረቅ ቀላል ነበር። እንደገና ልጅ በሆነን ብዬ እመኛለሁ። ዳሪን እውነቴን ነው፣ በጣም ሰልችቶኛል። እውነቴን ነው፣ እኔ እንደዚህ መሆን አልፈልግም። እንደዚህ ሆነሽ አትቀሪ። ደህና ትሆኛለሽ። አዲስ የት ነው? መቼ ነው የምትጋቡት? አንጋባም። እንኳን ደህና መጣችሁ። ምን ነው ይሁንሽ ነገር አለ እንዴ? መቤት ወደ ክፍልሽ ሂጂ። ነሚት እስከ ጧት ከክፍልሽ እንዳትወጪ። እሺ አለቃ። ከኔ ጋር ነይ ቤልዲን። ተኪን እባክህን አቁም። ምንድን ነው የተፈጠረው? ፈርተሽ ባልሆነ ብቻ አይደለም። ለምንድን ነው ወደዛ የምታየው ታዲያ? ፊቴን እያየሽ አናግሪኝ። ፈርተሻል ቤልጊን? አልፈራሁም። ንገሪኝ፣ የምመታሽ መስሎሽ ነው አይደለም? እባክህን ተኪን፣ ይበቃል። አልመታሽም ቤልጊን፣ ምክንያቱም መምታት ከጀመርኩ ከዚህ በሕይወት አትወጪ። ይህ ደግሞ ለእኔ ጥሩ አይደለም። ዕድሜ ዘመንሽን ስትሰቃይ ማየት እፈልጋለሁ። ምን?
ኮተትሽን ሰብስቢና ከዚህ በፍጥነት ውጭ። የታባቴ ሊር ተኪን ፖሊስ ቢመጣብኝ ምንድን ነው የማደርገው? እባክህ የማስብበትን ጥቂት ጊዜ ስጠኝ። እሺ፣ አንድ ሰዓት ሰጥቼሻለሁ ቤልግኝ፣ ከዛ እንድትወጪልኝ እፈልጋለሁ። በፍጥነት ፍቺም እንፈጽማል። ሲቀጥል 74 ሳንቲም ከኔ አታገኝ። እባክህ ተው፣ ትልቅ ስህተትን የሰራሁት ይቅርታ። ግን ካስታወስክ አንተም ልትቀየር እንደምችል ነግረኸኝ ነበር እና እኔም ልቀየር እችላለሁ ተኪን፣ ሁሉንም ነገር እንደ አዲስ መጀመር እንችላለን ውዴ። የማትረቢ ሰው ነሽ በእውነት። ከዛ ሰው ጋር ተኝተሻል እኮ፣ አሁን ደግሞ ነፍሰ ገዳይ። ስሚ፣ ሌላ ችግር ሳይከተልሽ አሁኑኑ ሂጂ ቤልግኝ፣ ሂጂ ከፊቴ። ደሪን ደሪን ማወቅ የለባትም። እባክህን ተኪን፣ ነፍሰ ጡር ናት፣ እንዳትነግራት እባክህን። ምንድን ነው የማልነግራት? ነፍሰ ገዳይ መሆንሽን ወይስ አማጋጅ ሴት መሆንሽን? ለአመታት ያህል ሸፍኝልሃለሁ፣ ታውቃለህ፣ ጠብቄያለሁ። ደሪን፣ ትክክለኛውን ማንነትህን አታውቀው። ያንቺንም ማወቅ እንደሌለባት ነው የነገርሽኝ። ጥሩ ቤልግኝ፣ ይህንንም አድርገው ግን ለአንቺ ሳይሆን ለደሪን ስል ነው። እናቷ ምን አይነት ሴት እንደሆነች ልጄ በፍጹም ይህንን ነገር ማወቅ የለባት። ታውቂያለሽ፣ በኤልፍ የተነሳ ለአንቺ ፍትሐዊ እንዳልሆንኩ ነበር የማስበው። አሁን ግን ቤልግኝ እውነቱን ልንገርሽ አይደል፣ የእሷ አስክሬን ላይ እንኳን እንደማትደርሽ ገብቶኛል። አይ ስልኩንም አያነሳም። በፈጣሪ ነገ እኮ ግጥሜ ያለው እንዴት ሊጠፋ ይችላል? ምን አይነት ሰው ነው? ቆይ አረ ደግመህ ደውልለት። ደግሜ አልደውልም፣ አውቀዋል። ግን እኮ የጠፉት ሁለቱም ከሆኑ ከአስሊ ጋር ነው ሊሆን የሚችለው አይደል እንዴ? እሱን አላውቅም። ነገ ላይ ግን ጨዋታውን ከተሸነፈ መሰናበቱም አይቀር ነው። እሺ እባክህ የት ነበርክ ልጄ? ለሰዓታት እንደውልልህ ስልክ አታነሳም። መጥፎ ነገር ተፈጥሯል አባዬ። ቦራ ቆይ፣ ቦራ ምን ሆነ? ተተኩሶበታል። ምን? እና ቤት ውስጥ ወድቆ እየሞተ ነበር ያገኘሁት። አሁን ግን ሆስፒታል ነው ያለው፣ መጥፎ ሁኔታ ላይ ነው ያለው። አምላኬ ሆይ፣ አምላኬ ሆይ! ማን ነው? ምንድን ነው እሱ? አላውቅ። ቆይ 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 አንዴ ቆይ አንዴ በተደጋጋሚ ስለሚጣላት እና ስለሚያገኛት ድብቅ ፍቅረኛው ሲያወራ ነበር። ከእሷ ጋር ያለውን ግንኙነት ለአንዴና ለመጨረሻ ጊዜ እንደሚቋጫው ሲናገር ነበር። አዎ እንደዛ ሲለኝ ነበር። እውነቴ ነው፣ እንደዛ እያለኝ ነበረ ለመጨረሻ ጊዜ ወጣው። ማናት እሷ? ማን እንደሆነች አላውቅም፣ ግን ከእሷ ጋር ለመነጋገር ነው የሄደው። በቃ ከሄደ በኋላ አልተመለሰም። በፈጣሪ አምላኬ ሆይ እንደዛ አይነት
ነገር ልታደርግ ትችላለች እንዴ? አሊ ምንድነው ነገሩ? ማን እንደሆነሽ ታውቃለህ? ናይ አይ አላውቅም። ስላስ ሊሳድስ ነገር አለ እንዴ? የለም። በሩ ክፍት ነው። አስሊ አስሊ ውስጥ ነሽ? ተኝታለች። ደህና ናት አታስቢ። አይ አምሮ ሊፈነዳ ነበር። አባቷ ቤት ሄጄ ነበር ግን እዛ የለችም። በፈጣሪ እዚህ የለችም ብዬ ነበር። እኔም በአጋጣሚ ነው ያገኘኋት። ወደዛ መሄድ እንደማትፈልግ እየለመነች ነው የነገረችኝ። በጣም ደንግጬ ነበር። ለምንድን ነው ያላሳወቅሽኝ? ለማንም እንድናገር አልፈለገችም። ወደዛ መለሰሽ ትወስጂኛለሽ ብላ ፈርታ ነው። አሁን ግን ልደውልልሽ ነበር። በጣም ይገርማል። ልክ እንደ ድሮዎቹ ሆናችኋል። ጥሩ ነበር። አዎ ጥሩ ነበር። ልክ ወይዘሮ ደሪን ስትባይና ልጅሽን እቅፍሽ ውስጥ ስታስገቢ እናት ስትሆኝ እኔ የሚሰማኝ ስሜት ይሰማሻል። እሺ እሺ፣ አመሰግናለሁ። አሁንም ድንገተኛ ክፍል ነው። እንዳሉት ከሆነ ሁኔታው አሳሳቢ ነው። ቆይ ግን በዚህ ስሜት ውስጥ ሆነ ፊልሚያውን መወጣት ትችላለህ? ይኸውልህ፣ ምንም አታስብ አባ፣ ያልከኝን ነገር አረሳም። እሺ፣ ልክ ፊልሚያ ውስጥ ስሆን ሁሉንም ነገር እረሳዋለሁ። በዚህ ላይ ደግሞ ልምድ አለኝ። ይኸውልህ አሌ፣ ብታሸንፍም ብትሸነፍም ባንተ ሁሌ እሞክራለሁ የኔ ልጅ። እናትህም ባንተ እንደኮራች ነው። አመሰግናለሁ። እሺ አባ፣ ይህንን ነገር ከጨዋታ በፊት አታደርገው፣ ታስለቅሰኛለህ። እሺ እሺ፣ በቃ ደሪ፣ እዚህ ምን ትሰሪያለሽ? ሰርፕራይዝ ላደርግ ፈልጌ ነው። ግን ስለዚህ ነገር አውርተናል እኮ። ስለምትጨነቂ እንዳትመጪ ብዬሽ አልነበር እንዴ? አሊ፣ ይህን ነገር መልመድ እፈልጋለሁ። አይ ሐኪሙ አይሆንም ብሏል። ከአንተ ጋር መሆን እፈልጋለሁ አሊ። በመጨረሻም ታሸንፋለህ። አሁንማ ማሸነፍም አለበት። መልካም እድል። አመሰግናለሁ። አደረግሽው። እድል ካንተ ጋር ናት። ታውቆኛል። በቃ አሁን ሂጂ። ስለ አንቺ መጨነቅ አልፈልግም። እሺ። እንዳትሰበር ደግሞ። እሺ። ተጠንቀቅ። ታስፈልገናለህ። እሺ፣ ዝግጁ ነህ? ሁሌም ዝግጁ ነኝ። ጥሩ፣ በላ ታዲያ። እሺ
አይ ወንድሜ እስካሁን አልተጀመረም። ውድድሩ ሲጀምር አሳውቀኝ። ዛሬ ማታ ልጃችን ግጥም ያለው ካሸነፈ ስጋው በእኛ ነው አታስብ። ስማ ቆይ ምን ያደረከው? ያባት ቤት አደረከው እንዴ? አይ የናተ ቤት ነው። ለማንኛውም አሳውቀኝ ቻው። በጣም ትገርማለህ አባቴ ያው። ምን ተፈጠረ ልጄ? አታስፈራረኝ እንጂ ምንም አልተፈጠረም። ኃይሪ መልካም እድል ተመኝቷል። እሺ ጥሩ ጥሩ ነው። እስቲ አየህ አይደል? በላሁን እንትን አይ ውይ በጣም ይቅርታ። እላይ ላይ ልትወጪ ነው እንዴ? ይቅርታ አልኩሽ እኮ። እባክሽን ታልፊ። መንገድ ከለቀቅሽልኝ በሚገባ አልፋለሁ። ኡፍ የኔ ውድ እዚህ ጋር ነኝ። ተጠጉላት። እሺ እንኳን ደህና መጣሽ። አ ሰላም። ምንድን ነው ምን ሆነሽ? እንት ላይ ነበርን? እሺ እንቀጥል። ያቺ ሴት ማናት? በጣም ጭቅጭቃ ናት። ታያት እባክሽ። ያን ቀን ስለ ወንድሜ ሳይን የጠየቀችው እቺ አይደለች እንዴ? እንዲሁ ባህሪዋ ነው። ታያት በቃ እርሻት። ወንድሜ ቦራ ሴት ነው ያለው፣ ጨዋታው እንዳያምር ትንሽ አሞታል። ለዛ ነው ያልመጣው። ቆይ ምኑ ነው ያመ? በኋላ እነግርሃለሁ። መቁጠራችንን እንቀጥል እንቀጥል። ልክ ነኝ? አዎ አውቃል አውቃታል ማለት ነው። ይኸው ራስን አዘጋጅ። እዚህ በጣም ነው የሚሰለቸው። ከዚህ እስር ቤት ለእኔ ይሻለኛል። እዛ ለእኔ በጣም ተመችቶኝ ነበር። ወደ ጉድጓድ መመለስ ትፈልጋለህ? ቢያንስ እዛ ያንተን ፊት አላየውም። በዛ ላይ አትመቸኝም። ስማ፣ አንተም አትመቸኝም ሰይት፣ ግን አሁን ትንሽ መታገስ አለ። በቃ ወደዛ ሂድ። ትዕግስት ምናምን አትበለኝ። ከአንተ ምንም አልፈልግም። በቃ ሂጃለሁ። እዛው ቁጭ በል። ልቀቀኝ። ምን ልታደርገኝ ነው? ልታሳብደኝ ነው እንዴ? አቁም ብያለሁ። ትቀመጥ፣ አለዚያ እገልሃለሁ። ልቀቀኝ። አርፈ ብትቀመጥ ይሻላል። ቢገባ እሱን ለማድረግ ወንድነት ይጠይቃል። ዝም በል አንተ የማትረባ። ስማኝ፣ ከዚህ በኋላ ፖሊሶችም ቢሆኑ እንደ ሞትክ ነው የሚያስቡት። ጭራሽ እንዳታስበው እዛው። እሺ እባክህ ተረጋጋ፣ ተረጋጋ። ፍጠን፣ ክፈተው ጠበቃው። እየከፈትኩት ነው። የሐሰት ማስረጃዎቹ እዚህ ናቸው። ተናገር። ሰይት ለፖሊሶች ሊሰጥ ያዘጋጀው ወረቀት ነው። ይሄው ነው። እሺ ጥሩ። ሌሎቹ ሰባት ቅጂዎች የት ናቸው? ንገረኝ። ሁሉንም አንድ በአንድ አድኜ በእጄ ነው ማስገባቸው። እባክህ አላውቅም፣ እኔ አላውቅም። የት እንዳለ ታውቃለህ? ስልኩን ወስዶታል። ፍጠን፣ አንሳው እባክህን፣ አንሳው፣ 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 አንሳው። ስማ፣ አሁኑኑ ስልኩን ዝጋው። አቤት። የጠበቃው ጉዳይ አልቋል። የሌሎችን አድራሻ ቅቻል። የቀሩት እንዳለ ቁጥር አለቀ። እሺ።
ኒሜት! ምንድን ነው የተፈጠረ ነገር አለ እንዴ አለቃ? ሁሉንም ሰብስቢና ጠያቸው። እሺ አለቃ።